ላንተ ጃሎ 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 ላንተ ወራው ወራው ላንተ ኃይለ ማርያም መንግስቴ እባላለሁ። በደቡብ ጎንደር የደራ ወረዳ የቆራጣ ቀበሌ የእንስሳት እርባታ ባለሙያ ነኝ። ዛሬ ደግሞ ምጥን የመኖ ኬክ የሚያዘጋጅ ሞዴል አርሶ አደር ስላለና ወደ እሱ እንሂድ። ስለዚህ ወደ ሞዴል አርሶ አደራችን ወደ ሞገስ ቤት እየሄድኩ ነው። ተከተሉኝ። ያው አሁን የመጣሁት የእንስሳት መኖ ኬክ ምጥን መኖ ለማዘጋጀት ልምዱ ስላለ ልምዱን ለማካፈል ፈቃደኛ ነህ? አረ እንኳን ደህና መጣህ። ለማሳየት ፈቃደኛ ነኝ። እሺ ና ግባ ላሳይከው። ፍቃደኛ ስለሆንክ በጣም ነው ማመሰግን። የመስሪያ ቦታም በጣም ደስ ይላል ጥላ መሆኑ። ቤትም የከፍቶች ቤትም በጣም ነው የሚያምር። በጣም ነው ደስ የሚል። በጣም ያው እንግዲህ እየሞከርን ነው። ጥሩ ቤቱን እንኳን ጥሩ አርጋችሁ ነው ያዛችሁ። ጥሩ አርገና ያስከው። እስኪ ኬኩን ለማዘጋጀት ያቀረብከውን ግባት አሳየኝ። እሺ ያው ኬኩን ለማዘጋጀት ያቀረብኳቸውን ግባቶች እና ላሳይ በል። እኔም የመጣውን ለማየት ነው። እስኪ አንድ ባንድ አሳየኝ። እሺ እንሂድ ላሳይ። እሺ ከዚህ ጀምሬ ላሳይ። ይሄ ጨው ነው፣ ተፈጨ ጨው። ይሄ የስኳር ተረፈ ምርት ሞላሰስ ነው። ይሄ ፋጉሎ ነው። ይሄው ይሄ ዩሪያ ነው። ይሄው ይሄው የሲሚንቶ ነው። ይሄው ሲሚንቶ እዛ። ይሄው ፍርሽካ ፍርሽካ። ይሄው ያው እንግዲህ ያዘጋጀኋቸው ግብአቶች እነዚህ ናቸው። ያው ምጥን ኬክ ለማዘጋጀት ያቀረብካቸውን ግብአቶችን አይቻለሁ። የት ነው ያገኛቸው? ያው ጨውን ያገኘሁት ከነጋዴ ከገበያ ላይ ነው። ሞላሰሱን ከግብርና ግብአት አቅራቢዎች ነው ያገኘሁት። ፓጉሎንም በተመሳሳይ ከግብርና ግብአት አቅራቢዎች ነው ያገኘሁት። ዩሪያ ማዳበሪያን ያው ከህብረት ስራ ማህበራት ነው ያገኘሁት። ሲሚንቶን ያው ከነጋዴ ነው ያገኘሁት። ሽካን ከግብርና ግብአት አቅራቢዎች ነው እሱንም ያገኘሁት። ጥሩ ምጥን ኬክ መኖ ለማዘጋጀት እንግዲህ ግብአቶችን ማይቻለው የት እንደሚገኙም ነግረኛል። እነዚህን ለማዘጋጀት ቁሳቁስ አዘጋጅታ አሳይ። ቁሳቁሶችን አዘጋጅቻለሁ። እሺ እንድ ላሳይ። እሺ እስቲ ቁሳቁሶችን አንድ ባንድ አሳየኝ። እሺ ያው እንግዲህ ሳፋ ማቀላቀያ ነው። ዩሪያና ሞላሰሱን ማቀላቀያ ነው። ይሄ ላስቲክ የመስሪያ ኬኩ ሲሰራ እንዲለቅ ነው፣ እንዳይበላሽ ነው። ይቺ መስሪያዋ ናት። ይሄ ያሉት ግብአቶችን መመዘኛ ሚዛን ነው። ይኸው ድንጋዮች ቀርበዋል። ይሄ ደግሞ 1 ሊትር ሞላሰስ ነው የሚይዝ፣ የሞላሰስ መመዘኛ ነው። ጥሩ እንዳልከኝ ይሄ እንግዲህ ያው ለሞላሰሱና ለዩሪያው ማቀላቀያ ነው። ይቺ ደግሞ የቅርጽ ማውጫ ናት። ይቺ ቅርጿን እዛ እንድትወጣ ላስቲኳ መቀመጧ ጥሩ ናት። ይቺ ሚዛኗኖችንም ማስቀመጥ በየአይነት ለመመዘን ጥሩ ነው። የሞላሰስ መመዘኛንም ጥሩ አድርጋ አዘጋጅታል። በል እንግዲህ ግብአትም አሳይተኛል፣ ቁሳቁሶችንም አሳይተኛል። እስቲ እየሰራህ ደግሞ አሳየኝ። ያው 5 ኪሎ ምጥን ኬክ ነው የምናዘጋጅ። ቁጭ ብዬ እየሰራው ላሳየ። ኪሎ ግራም ሞላሰስ ነው የሚያስፈልግ። እሱን እንመዝናለን።
እሺን እዚህ እንጨምራለን ይሄ ማቀላቀያ ቀየ ነው እሺ እዚህ በኋላ ዩሪያ ነው የምንመዝነው ግማሽ ኪሎ ግራም ዩሪያን መዝናለን ያው ዩሪያው ይሄ የተፈጨነው ነገር ግን ጥሬው ነበር የሚሆን ይሄን የተፈጨ ያደረግነው ጊዜ ለመቆጠብ ነው ዩሪያውንና ሞላሰሱን ለማሟሟት ብዙ ጊዜ ስለሚፈጅ ይሄን ወግጠን ፈጭተን ያደረግነው ይሄን ካዚው አማዋጆው እናደርጋለን ዩሪያና ሞላሰስ ባንድ ነው የሚቋደው ይሄ በደንብ ይታሻል ይሄው ይሄን ከጨመርኩ በኋላ አሁን ይሄን በደንብ አሻለሁ አሻል ሩኒየም ለግዛ ማሸቱን ነው እሺ ይሄን እንግዲህ በደንብ አርገን አማሙተን ነው አልቀጣይ ምንድነው ስራችን ሞገስ ጥሩ ይሄው ኃይሌ አሁን ይሄ ዩሪያ ምን መሰለ በደንብ መጥፋት መማማት አለበት ካለበለዚያ ይሄ በደንብ ካልማማ ምርዛማነት ስላለው ከብቶችን ጥሩ እዚህም በኋላ ሲሚንቶንና አሻቡንን መዝናለን ያው እየመዘንን ነው ያው አሻቦ እዚህ ጋር አለ ያው አሻቦ 225 ግራም ነው የሚሆን ይሄው 500 ግራም ይሄው ነውት ከአሻቦ ጋራ እናቀላቅለዋለን ሚንቶና ጨውን እናቀላቅልና ከዛ በኋላ ከዚህኛው ማቀላቀያ እንደበልቃለን ይሄን እናቀላቅላለን ከዛ በኋላ ይሄ አሻቡ እንዲጠፋ በደንብ መታሸት አለበት ጥሩ አሁን ይሄን እንግዲህ አራቱን ስታቀላቅል አይቻለሁ ዩሪያ ሞላሰስና አሻቦ ሲሚንቶ ነው ሞገስ ሲሚንቶው ግን ለምንድን ነው የሚጠቅመው ያው ሲሚንቶው የሚጠቅመው በዋናነት የምጥንኪው ኩል ለማያያዝ ነው ከብቶችም ደግሞ የካልሽየም እጥረት ቢያ ሞገስ ይሄንን አራቱን እንግዲህ አዋህደና ላዚ በመቀጠል ምንድነው ምናደርግ እሺ እዚህ በኋላ ፉአግሎና ፍሪሽካን መዝነን እንቀላቅላለን እሺ ፍሪሽካንን መዝናለን ፍሪሽካ 1 ኪሎ ከ250 ግራም ይሆናል ሰማድ ኩንዱ ይሄ 1 ኪሎ ነው 200 ግራም ያይበቃን እዚህ በመቀጠል ፋጉሉን መዝናለን 500 ግራም ይሄን አንድ ላይ እናዋህድና ካራቱን እንቀላቀላለን ይሄን እንዲናደባልቀዋለን እናገናኘው ከዚህ በኋላ ይሄ የመጨረሻችን ቀለቀል ነው ይሄን ከዚህ እንቀላቀልና ካሸነ በኋላ ወደ ቅርጽ ማውጫችን እንሄዳለን ይሄ በደንብ ይታሻል ያው ይሄ በደንብ ማሸት ነው እንዲዋሃድ ሁሉም በደንብ ይታሻል ይሄ ኬኩ የሚያምረው በደንብ ሲታሽ ነው ሞገስ እንግዲህ እነዚህ የተባሉት ግባቶችን በሙሉ መዝነህ አዋህዳል እንግዲህ ወዲያ ምንድነው የሚቀረን
ከዚህ በኋላ ሁሉንም ስድስቶችን ነገር አዋህደን አሽተን ጨርሰናል። ከዚህ በኋላ ላስቲክ በማምጣት ወደ ቅርጽ ማውጫዋ በማድረግ ስራውን ኬኩን መስራት ይቻላል። ይሄው እዚህ ከሆነ በኋላ እያነሰው ወደዚህ ሆነ። እሺ ለህ በደም መመታት አለበት እንዲያዝ በቀላሉ እንዳይፈስ። እዚህ በኋላ በዚህ መልኩ ላስቲኩን እንተናልስና ይሄው በዚህ መሰረት ታወጣና ጥላ ቦታው ላይ ይሄው እንዲቻደርገ ጥላ ቦታ ላይ ይቀመጣል። ሞገስ ለሌሎች አርሶ አደሮች ምን ተመክራለህ? አሁን እንግዲህ ካንተ ተሞክሮ የተነሳ ያው እንግዲህ ለሚደልቡና ለሚታለቡ ከብቶች ይሄን እየሰሩ ቢሰጣቸው በተለይ ለወተት ከብቶች ወተት ምርት ይጨምራል። ለሚደልቡ ከተሽ ደግሞ የሲጋ ወፍረት ለውጥ ያመጣል ብዬ መከራለሁ። በቃ ሞገስ ጥሩ ቼክ ሰርታን በጣም ነው ማመሰግን። ቀጥል በዚሁ ሌሎችንም አስተምር። እሺ እኛ አመሰግናለሁ። ቻው ዳናው። የእንሳት ምጥን መኖ ቼክ ለማዘጋጀት መተግበር ያለባቸው ተግባራት መጀመሪያ ግባት ማሟላት አለብን። ግባት ማሟላት ሲባል ጨው ያስፈልጋል፣ ሲሚንቶ ያስፈልጋል፣ ሞላሰስ ያስፈልጋል፣ ዩሪያ ያስፈልጋል፣ የኑግፋ ጉሎ ያስፈልጋል፣ የስንዴ ፍርሽካ ያስፈልጋል። ሁለተኛ ቁሳቁስ ማሟላት ነው። ቁሳቁስ ማሟላት ሲባል ሳፋ ያስፈልገናል፣ ማዋሃጃ፣ መመዘኛ ሚዛን ያስፈልገናል፣ የሞልድ ማውጫ ቅርጽ ማውጫ ያስፈልገናል፣ ሞልዱም እናወጣበት ፕላስቲክ ያስፈልገናል። ሶስተኛ የትግበራ ነጥብ፣ እነዚህን ግባቶች ካሟላን በኋላ 5 ኪሎ ግራም ምጥን ኬክ ለማዘጋጀት ጨው 250 ግራም ያስፈልገናል። ሲሚንቶ 500 ግራም ያስፈልገናል። ሞላሰስ 2 ኪሎ ግራም ያስፈልገናል። ዩሪያ 500 ግራም ያስፈልገናል። ፋጉሎ 500 ግራም ያስፈልገናል። ፎ 1 ኪሎ ግራም ከ250 ግራም ያስፈልገናል ማለት ነው። እነዚህን ማዋሃድና በደንብ አድርጎ ማሸ። አምስተኛ የትግበራ ነጥብ ያዋሃድነውን መኖ ወደ ቅርጽ ማውጫው በመውሰድ ቅርጽ እንዲያወጣ ማድረግ። ስድስተኛ የትግበራ ነጥብ ያዘጋጀነውን ቅርጽ አውጥተን ጥላቦታ ላይ ከ7-10 ቀን በማስቀመጥ ለሚታለቡና ለሚደልቡ ከፍቶች መመገብ። መወሰድ ያለባቸው ጥንቃቄዎች፣ አንደኛ ክብድና ከ6 ወር በታች ያሉ ጥጆች አይመገቡትም። ሁለተኛ አመንጃኪ ያልሆኑ በቅሎ፣ ፈረስ፣ ሌሎችም እንደዚሁ ማያመነጁ ኩታ አይጠቀሙትም። ሶስተኛ ገለባ ከመብላታቸው በፊት መጠቀም አይቻልም። አራተኛ የታመሙና የከሱ ከፍቶች መጠቀም የለባቸውም። አምስተኛ አዋሪያና በአድ ከሆነ ቦታ አካባቢ ላይ መቀመጥ የለበትም።